በአባቶች ተሰምቷል። አሜን። ወራኞች ያፍራሉ። አሜን። እይ እግዚአብሔር የማገለግለው መስክር ይሆኑ በመሐል ላይ ተቀመጡዋል። እነት ነው እግዚአብሔር ሰው እሷ ነገር እነት ነው። ከዚህ ከሰፈር አይወጣም ያለው እናቃታለን ያለው እነት ነው። እግዚአብሔር ግን ደስ ይያለኝ ነው አልፈሽች። አሜን። ሃሌሉያ። በህይወትሽ ያልከፈልሽው ያላሰለፍሽው ጣውረት የለም። yes እነት ነው እግዚአብሔር ሴት። 2000 ነቢያቶችን በጣም ተወጃለሽ። እነት ነው። ብዙ ነቢያቶች ያወሩ ትልልቅ መልእክቶች አሉ። እነት ነው እግዚአብሔር ሴት። ለከ ከሆነ ሰው ቤት ላይ የሆነ ነገር እንደሚመጣልሽ አይነት ነገር ከእግዚአብሔር ዓለም እንደሚመጣ አምነሽ ተጠብቅሽው ወር አምነሽ ተጠብቅሽው አመት 2014 ነበር። እነት ነው። 2014 ይመጣል ይሄ ይሆናል ብለሽ በእንትና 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 እነት ነው። ተመሳሳይ ነገር ተናግሮኛል ብለሽ 2014 አለፈሽ። 2015 መስከረምን በጉጉት ጠበቅሽ። 2015 አልሆነም። አሁን ግን 2015 መስከረም ያልሆነም አሁን ግን የመጨረሻ ብለሽ መጣሽው አንድ ጉዳይ አለ። እነት ነው ተፈጸመ። አሜን። ሃሌሉያ። አታመን ካልከላተ ቢሆንልህ ምን ነው በደንብ አሜን መትለኝ። እግዚአብሔር ደስ ያለኝ ጨርሼልሻ። አሜን። ኢየሱስ ሃሌሉያ። ከዛ አፌን በሳቅ ሞላው ትላለች በቃ ምላሴን በልልተ። አሜን። ወንድ ልጅ አለሽ? ይሄው ይሄ ብቻ ነው። ሰልፍ አለበት። እውነት ነው። ውጊያ አለበት። እውነት ነው። ቃልም አለበት ውጊያም አለበት። እውነት ነው። እግዚአብሔር ሴት ይሄ ልጅሽ ነው? ይሄ ብቻ ነው? ይሄ ብቻ ነው። አንድ ወንድ ወንድ በቃል ነው የመጣው። እውነት ነው። እግዚአብሔር ፕሮግራም ላይ መጣው። እውነት ነው። በዚህ እንኳን የሚቀና መንፈስ አለ። እውነት ነው። አንተ ለምን ወለደች ብሎ የሚቀና መንፈስ ነርታባ። አሁን ለምን ወለደች ሲሉ አንተ ተደካከማለት። አሜን። መልእክታ ላይ ዛሬ ይሄን ልጅ በመወለደሽ ራሱ ቀንተዋል። ይሄን ልጅ ግን በፕሮግራም በእግዚአብሔር ፕሮግራም ባንቺ ፕሮግራም አይደለም። አይደለም። እውነት ነው። እውነት ነው። ይሄ ልጅ ከተጠነሰ በኋላ ብዙ ግራ ገባሽ። እውነት ነው። ይሄ እኔ አጀንዳ የኔ ፕሮግራም አልነበረም። አይደለም። አልሽው እግዚአብሔርን ግን በቃ ብዙም ደስተኛም ሳትሆኚ በቃ ብዙም ሳትቀበይ ጉብ ብሎ ወጣ። እውነት ነው። አሁን ተቀበልክም አልተቀበልክም ተዘጋጀህም አልተዘጋጀህም የመለኮት ዓለም ያዘጋጀልህ አንድ ተአምራት ወደ ጓዳ ከባ ምናምን በተላይ ቀኝ ገፋ አድርገና ተአምራት ቤተ ገብቷል በለኛ። የሰላም ተአምራት ወደ ቤተ ገብቷል። የበረከት ተአምራት ወደ ቤተ ገብቷል። የበረከት ተአምራት ወደ ቤተ ገብቷል። ቀኛችሁ ገፋ አድርጉና የእግዚአብሔር ተአምራት በጓዳይ ነው በሉሲ። አልሰማችሁ? በማጓዳ የማታምራት ተፈጸመ። ስለዚህ አሁን የልጅሽ በጤንነት ላይ ጣላት ብዙ ይዋጋው። እነት ነው። እግዚአብሔር ሰው በጣም ያማዋል። እየጸለይኩ በጣም አንድ ሳምንት ደና ከሆነ በኋላ ሌላኛው ሳምንት ለሊት ሚላክበት። እነት ነው። መንፈስ አለ። የዚህ ብላቴና ጤና ደና አይደለም። እግዚአብሔር ግን እንደዚህ አለኝ ይሄ ልጅ አለኝ በነጮችም በጥቁሮችም ፊት አሜን ተጽሞ የሚያመጣ ሃሌሉያ ኢየሱስ ምን ነው አሜን በተለይ ይሄ ልጅ በመውለድሽ አፈርኩ ነው ያልሽው። እውነት ነው። ይሄ ልጅ በመውለድሽ አልቀሰሻል። ይሄ ልጅ በመውለድሽ ተሰድበሻል። ይሄ ልጅ በመውለድሽ ከሆኑ ሰዎች ልብስ ወጣሽ። እውነት ነው። የኔ ነው ካልሻቸው ሰዎች ልብስ ወጣ። እውነት ነው። ስለዚህ ብቸኛ ሆንሽ። እውነት ነው። ስለዚህ ብቸኛ ይሆንሽበት እነዚያ የህይወት ምዕራፎችሽን አለኝ ጌታ ቀጣላ የክብር አድርጋለሁ። አሜን። ምን ነው በደንብ አሜን በተሎይ። አሜን። እግዚአብሔር እንደዚህ አለኝ አሳድግዋለሁ። አሜን። የራሴ ነው። ነው የእግዚአብሔር ሴት ነው የእግዚአብሔር ሰው። ሃሌሉያ። ማገለግለው የቀባኝ ያው እግዚአብሔር መስከረ እንደዚህ ነው የምትለው እሷም አስረክበሃል። እውነት ነው የእግዚአብሔር ሰው። አሳልፌ ነው መሰጠው በጸሎቴ ሁሌ ልጄ የብዙዎችን የሚታደግ እንደ ጳውሎስ ያለ አገልጋይ ይሆን። አሜን። አጨብጭባችሁ በነጮች በጥቁሮች ላይ ተጽኖ የሚያመጣ ደግሞ ስማርት የሆነ ጭንቅላት ነው። እውነት ነው። ሲያወራ ሲናገር ቀስ ብሎ ነው የሚናገረው። እውነት ነው። አሁን ድራም ራሱ ቤት ውስጥ ተለማምዶ ኦልሬዲ ጨርሷል። ያውቃል ሁሉንም ቢቶቹ ድራም ይሄ ነው ያኛው ያኛውን ይሄንን ድራሙን ጨርሷል። አዎ በራሱ ስለዚህ እንደዚህ ልጅ መምታት ነው አድራ ማለት። አዎ ቅቡ ቅቡ ማረግ። ስለዚህ በሱ ዘመን ላይ የሚወጡ ሁሉ ቅቡ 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 አድርገን መታነ። አሜን። ምን ነው አሜን በተላይ የእግዚአብሔር በትር ከዚህ ብላቴና ዘመን ላይ ጤናውን የሚፈልጉትን ሁሉ ይጥረጋቸው ይምታቸው። ጌታ ወደ እሱ እስኪመጣ የምድርን ኑሮ ጨርሶ ወደ ጌታ እስከሚሰበሰብ ድረስ ሞገስ በላዩ ላይ ይውደቅ። አሜን። ጤና በላዩ ላይ ይውደቅ። አሜን። መከናወን በላዩ ላይ ይውደቅ። አሜን። አባቱ እግዚአብሔር ነው።
አሜን ወነት ነው እግዚአብሔር እንደዚህ አለኝ አልሰውረልሽ አሜን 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 ከዚህ በኋላ ልሽ ጌታ ሃሌሉያ መኖሬ ለክብር አሜን በጣም ይገርምሽ ነገር ሰው ሊወጣ ከማይችልበት ከከባድ ነገር ውስጥ ይወጣ ይሴት ነው ወነት ነው አና ሰዎች ስላንቺ ሲያስቡ አሁን ያለሽበትን ህይወት አይ ይላሉ ወነት ነው ትላንትናሽን ስለሚያቀ ወነት ነው አሁን ያለሽበትን ህይወት ትክክል እንዳይደለ የውሸት እንደሆነ የማስመሰል እንደሆነ አይሷ ይላል እንቲ ወከውላችሁ አሜን ሆነ እና ንግዜ አገልጋይ ኮሎሱ እየቱ እሱ በየት ቀብቶት አጨብጨበ ለጌታ ክብር አሰጥም እንዴት አራክፎላት አሜን አይመስለኝም ይላሉ አንዳንድ ሰዎች አቀዋለሁ እንዲ የሚያወሩ ሰዎች ፊት አለኝ ጌታ አዲስ የማይታወቅ ታምራት ቤታቸው ተፈጸመ ግድ የላችሁ በደንብ አሜን በሉኛ የዘይሻ እግዚአብሔር ነዚያ ነኝ በርሽን ከፍቻለሁ አሜን ወሬ አለ ወሬው ተቀይሯል አሜን ሐሜት አለ ሐሜተኞች ይዋረዳሉ አሜን ሚያን ሾካሹክ ሾካ ከመንፈስ እነት ነው በመስሪያ ቤት ብዙ ችግር አለ ሹክሹክ ከዛ ሰው ስለመጣ ዝምባሉ እንዴ ነሽና እነት ነው አውርተው ከጨረሱ በኋላ ይገባቸዋል እንደዚህ አይነት ነገር ማወራላችሁ ሰዎች ይገባቸዋል ልክ አውርተው እሷን ካልነቀልናት እሷን ካልዋላ ልክ እሷ ድንገስማ እንዴ ነሽ እግዚአብሔር ይመስገን ደህና ነሽ ግቢ ሚሉ እንገባለን ይያዩ ቀጣላይ ግን ይባረራሉ አሜን እና የማገለግለው ጌታ ኢየሱስ መስክሬ ምን ሾካሹክ ወራኞች አሉ ነገረኞች እነት ነው ወረቀ ላይ ለማጻፍ የሚፈልጉ እነት ነው አቃጣሪዎች እነት ነው ያብሩ መስክሬ ቆሎ እንደማን አይነቱ እንደሆነ ታቃላችሁ መጽሐፍ ቅዱስስ እንደ ሃማ እነት ነው የሃማ መንፈስ እነት ነው ማኑ ለማስነካት ጌታ ምን ይያለ እንደሆነ ታቃላችሁ እና ሃማዎች ይያሉ አለ ሃሌሉያ ነጎስ ያከብራል አሜን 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 ሃሌሉያ ተመሰክራለሽ መሰክራለሁ ተፈጸመ አሜን አሜን እልጅሽ ይደግ ና አባቁም ዘይላርግል በህይወት ኑር አሜን የሚያይ ሁሉ ይመጣ አሜን እነት እኔን እግዚአብሔር ቀብቶኝ ከሆነ አሁን ከእግዚአብሔር ዓለም ስላንተ የሰማሁት ነገር ከሱ ዘንድ ከሆነ ከዚህ ቀን በኋላ ብዙዎች ካንተ ጤንነት የተነሳ እስኪገረሙስ እልጅ ምንሆኑ ነው እስኪሉ ድረስ ኢየሱስ ክርስቶስን በዚህ ተክለ ሰውነት ላይ የእግዚአብሔርን ፈውስ ጤና ጣርቻለሁ አሜን አጨብጭባችሁ ለጌታ ክብር በልክቷለይ ዛሬ አይደለም አንተ ዘር ሊያምን የማይችለው አንድ ታምራት ተፈጸመ ለሰው የምታወራው ተፈጸመ አደባባይ ላይ ቆማ የምታሳየው ተፈጸመ የምስጋና ፕሮግራም የምታደርግበት ተፈጸመ አረ ሰው ካለ ሃሌሉያ አንድ ጉዳይ አለሽ ተተወራረድሽበት ዛሬ መጨረሻ እግዚአብሔር ይናገራል ብለሽ የመጣሽበት አው ተበላሽቷል አ ተመሰክር ያለሽ ወይ በደም የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል የምስጋና ፕሮግራም አሜን ተመሰክር ያለሽ በደም የማገለግ እንተዋወቃለን ነው አንድ ጉዳይ አለ ልብሽን የሰበረ በጣም ሐዘን ላይ አቆጂ የነሽ ቆንጆ ነሽ ማንም ሰው አንቺ ልብ ውስጥ ያለውን ሐዘን ማወቅ አይችልም ከዚህ በኋላ አይቀጥልም ያልሽው ኦሬዲ ሞቷል እውነት ያልሽበት ጉዳይ ላይ የትንሣኤ አምላክ ዛሬ ትንሣኤ ያደረገ አሜን አሁን እንነሳልሻ አሜን ብዙዎች ልብሽን ለማሳዘን ተመካከሩ እነት ግሩፕ ያዙ እነት ነው ባንቺ ነገር ላይ ግሩፕ ያዙ ሰዎች አሉ በደም ሁለት ግሩፕ ያለው በደም ይሄኛው ግሩፕ ይውደቅ ይበላሽ ይውደቅ ነገሩ አይቀላ የሚል ግሩፕ የሰራዊት ጌታ እግዚአብሔር እንደዚህ አለኝ በቅርብ ቀን ቆመሽ መስክረሽ የምስጋና ፕሮግራም አሜን የመጀመሪያ እንጀራ ቆራሽ እኔ ሆነልሽ አሜን ይሁንልኝ ካይምሮ በላይ ሆነ ነገር ነው እኔ ላይ ይሁን አይችልም እግዚአብሔር እኛስ ጓፋርጉና አይበላሽም ብሏሲ ጨምሩና ተናገሩሲ አሜን የምስጋና ፕሮግራም ብሏታ አሜን በቤትሽ ላይ ዛሬ ተፈጸመ አሜን እግዚአብሔር ደስ ብሎኛ የተነሱብሽን ሁሉ አዋርጃቸው አሜን አሜን ጥግ ይቆማል አሜን ጣልቃ ገብቷል አይደል ጥግ ጥግ አሜን ነገር ጣልቃ ገብቷል አይደል ብሏ አሜን አሁን ግን በሉሲ አሜን እግዚአብሔር ስለተነሳለሽ አሜን ጠግ ጠግ ቆመዋ አሜን ተመሰክር ያለሽ በደም በቅርብ ጊዜ አሜን አለቀ አጨብጭባችሁ ለጌታ ክብር እናትሽ እናት ያለች አዋቂ ቤት መሄድ ሰው ታቃለሽ
አይ ቲንክ እሷ በፊት ታረግ ነበር ይመስለኛል። እሚናጠቅ መንፈስ የያዙት ነገር እሚመታ መንፈስ አደስቴ ከጥቂት ደቂቃ በኋላ የእውነት ነው እውነት ነው እውነት ነው። ይሄ ምን አይነት መንፈስ ነው ታውቃለሽ? የሰላቢ መንፈስ እውነት ነው። አሁን አንቺ ቤት እናንተ ዘር ውስጥ አለ ስትሉ ከጥቂት በኋላ የለም እውነት ነው። የሚያስብል የተዘበራረቀ ነገር ያደረገ እውነት ነው። እዚያ ከእናት ጀርባ የመጣውን ጣጣ እግዚአብሔር ዛሬ ገልብጦት አሜን። እሺ ነፃ ሰው ነሽ ወሏት አሜን። ጨምሩላት በጌታ አሜን። በማይታወቅበት ዘመን የተደረገ ንክክት ዛሬ ይቋረጥ አሜን አሜን። ላንቺም ለዘርሽም መፈታት ሆኗል አሜን። አጨብጭባችሁ ለጌታ አክብሩ።